ኢትዮጵያ ለሀብታሞች ብቻ ምቹ የሆነች ሀገር እንዳትሆን ቤት እናድሳለን፣ ቤት እንገነባለን። አካባቢው ያው ደካማ ቤት ስለሆነ ያፈሳል። በላስቲክም በምንም እንኖራለን። ቢክራሲ አቅጤ ደግሞ ወደ ጎዳና ወጥቼ ነበር። በአንድ በኩል ከተማችን እናለማለን እናጸዳለን፣ ትንሽ አራ ጠየቅኩ እኔ ያገኘሁት ሌላ ነው። የራሳችንን ውሃ የራሳችንን ሽንት ቤት ነው እንዲኖረን ያደረገው መንግስት። ይህን ስላየልን መንግስት በጣም እናመሰግናለን። ከጭቃ ቤት ከቆርቆሮ ቤት ወጥቼ ህንፃ ውስጥ ከፊታችን ኢትዮጵያ ደህንነቷን አራግፋ ችግሯን አራግፋ በሰላም በፍቅር የምትኖርበት ዘመን ይመጣል።